መጽሐፍ ቅዱስ ያዛችሁ ሰዎች ዕብራውያን ምዕራፍ 1 ቁጥር 1 እስከ 4 ድረስ ያለውን ክፍል አብረን እንመለከታለን። የእግዚአብሔር ያምላካችን ቃል በዚህ ክፍል እንደዚህ ብሎ ይናገራል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን። እርሱም የክብሩ መንጸባረቅና የባህርዩ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን እንዲሁ ከነርሱ አብስቶ ይበልጣል። አሜን። የስብከተ ዋና ርዕስ ኢየሱስ አብስቶ ይበልጣል ይላል። አሜን። ዕብራውያን ምዕራፍ 1 ቁጥር 4 ላይ ያለው ቃል በጣም ነው የሚያስገርመው። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን ከነርሱ እጅግ አብስቶ ኢየሱስ ይበልጣል የሚለው ቃል ያበሳጨው ካለ ጨምረን ነው የምናበሳጨው። አሜን። ኢየሱስ አብስቶ ይበልጣል። የምናመልከው ኢየሱስ እጅግ በጣም አብስቶ ይበልጣል። አሜን። ከአበበ ከዓለማዩ አላልኩም፣ ከመላእክት እጅግ አብስቶ ይበልጣል። አሜን። ለሚበልጣው እንሰግዳለን። አሜን። የሚበልጣውን እናመልከዋለን። አሜን። የሚበልጣውን እንከተለዋለን። አሜን። ከድቅድቅ ጨለማ ወደሚደነቅ ብርሃን ስለጠራን ይበልጣል። አሜን። በዚህ አጋጣሚ መናገር ፈልጋለሁ፣ ቤት ውስጥ ካለው ችግር ኢየሱስ አብስቶ ይበልጣል። አሜን። ከካንሰር፣ ከልብ ድካም፣ ከስኳር ኢየሱስ አብስቶ ይበልጣል። አሜን። ኢየሱስ አብስቶ ይበልጣል። ዕብራውያን ምዕራፍ 1 በኢየሱስና በመላእክት መካከል ያለውን ልዩነት በግልጽ ያስረዳል። ከመላእክት መካከል እግዚአብሔር በቀኝ ተቀመጥ ያለው መልአክ የለም። ኢየሱስን ግን እግዚአብሔር እንደዚህ ብሎታል፣ በቀኝ ተቀመጥ። አሜን። ሁለተኛውን ላሳያችሁ። ከመላእክት መካከል አንተ ልጄ ነህ የተባለ መልአክ የለም። ኢየሱስ ግን አንተ ልጄ ነህ ተብሏል። አሜን። ስለዚህ ኢየሱስ ከመላእክት አብስቶ ይበልጣል። አሜን። ኢየሱስ ምን ያህል ከፍ ያለ አምላክ እንደሆነ፣ በእግዚአብሔር ዘንድ ለኢየሱስ ምን ያህል ቦታ እንደተሰጠው የዕብራውያን ጻፊ ያስረዳል። በነገራችን መላእክት በእግዚአብሔር ፊት ይቆማሉ እንጂ በእግዚአብሔር ቀኝ አይቀመጡ። ሞትን አሸንፎ በእግዚአብሔር ቀኝ የተቀመጠ ኢየሱስ ይባላል። አሜን። ስለ አንተና ስለ እኔ ይማልዳል። አሜን። ዕብራውያን ምዕራፍ 1 መላእክን ለሚከተሉና ለመላእክ ለሚሰግዱ ሰዎች በጣም አላርጅክ ነው። መስማት አይፈልጉም። ኢየሱስ ይበልጣል የሚለው ቃል ያንገሸግሻቸዋል። ግን እነግራቸዋለሁ፣ እውነቱ ኢየሱስ ይበልጣል። አሜን። ይበልጣል ብቻ ሳይሆን አብስቶ ይበልጣል። አሜን። በመላእክትና በኢየሱስ መሃል ያለው ልዩነት በሚነገርበት ጊዜ ልትናደዱ አይገባም፣ ልትደሰቱ ይገባል። በኢየሱስና በመላእክት መካከል ያለውን ልዩነት እኔ አይደለሁም፣ ዕብራውያን ምዕራፍ 1 ነው የሚያሳየው። አንድ ነገር መናገር ፈልጋለሁ። መላእክቶች አገልጋዮች እንጂ ጌቶች አይደሉም። አጠገብ ያለውን ሰው መላእክቶች አገልጋዮች እንጂ ጌቶች አይደሉም በለው። አገልጋዮች ከሆኑ ጌቶች ካልሆኑ ለአገልጋይ እንዴት ስግደት ይገባል? አገልጋይ ያገለግላል እንጂ ጸሎት አይቀበልም። መላእክቶች በእግዚአብሔር ፊት የሚቆሙ አገልጋዮች እንደሆኑ መጽሐፍ ቅዱስ ይናገራል። ሁለተኛውን ላሳያችሁ፣ አንድ ሲምፕል ምሳሌ ልስጣችሁ። አገርን የሚጠብቅ መከላከያ ደቡብ ክልል ችግር አለ ከተባለ፣ ትግራይ ክልል ችግር አለ ከተባለ ትዕዛዝ ተቀብሎ ችግር ወዳለበት ይሄዳል። ችግሩን ካስታገሰ በኋላ ወደ ስፍራው ይመለሳል። የእግዚአብሔር መላእክቶች ከእግዚአብሔር ትዕዛዝ ተቀብሎ በክርስቶስ አምኖ ወደ ዳኑ ሰዎች ይላካሉ። ለምን? እንዲጠብቁና እንዲያገለግሉ እንዲጠብቁና እንዲያገለግሉ። መላእክቶች ትዕዛዝን ሳይቀበሉ አይንቀሳቀሱ። በሰው ትዕዛዝ የሚንቀሳቀስ መልአክ የለም። መላእክቶች የሚንቀሳቀሱት በእግዚአብሔር ትዕዛዝ ብቻ ነው። የእግዚአብሔር መልአክ ወደ አብርሃም ተልኳል፣ ወደ ሎጥ ተልኳል። የእግዚአብሔር መልአክ ወደ አጋር ተልኳል። የእግዚአብሔር መልአክ ወደ ዘካርያስ ተልኳል። የእግዚአብሔር መልአክ በተለያየ ቦታ ወደ ተለያዩ ሰዎች በመጽሐፍ ቅዱስ ላይ በምንመለከትበት ጊዜ ተልኳል። ከእግዚአብሔር ትዕዛዝ ያልተቀበለውን መልአክ ወፍራም ሻማ አቅልጠ፣ ቆንጆ ጧፍ አብርተ፣ በደመቀ በጣን ጭስ ናልኝ አድነኝ ብትል አይሰማም፣ አይንቀሳቀስልህም። መላእክቶች በእግዚአብሔር ትዕዛዝ ይንቀሳቀሳሉ። መላእክቶች በእሳትና በነፋስ ተመስለዋል። በመጽሐፍ ቅዱስ ውስጥ እሳትና ነፋስ በሆነ እሳት ታይቶ የሆነ እሳት ይጠፋል። ክርስቶስ ግን የሆነ እሳት ታይቶ የሆነ እሳት አይጠፋም። ዙፋኑ ለዘላለም የጸና ነው። አሜን።
ንግስናው ለዘላለም የጸና ነው። አሜን። እሳት የሆነ እሳት ብቅ ብሎ ይታያል፣ የሆነ እሳት ይጠፋል። ንፋስ የሆነ እሳት ሽላል፣ የሆነ እሳት ዝም ይላል። ልክ እንደዚሁ የእግዚአብሔር መላእክቶች የሆነ እሳት ይላካሉ፣ ታይቶ መልእክቱን ካደረሱ በኋላ ወደ ስፍራቸው ይመለሳሉ። ክርስቶስ ግን ለዘላለም አይሰወርም። አሜን። ክርስቶስ ግን ለዘላለም አይጠፋም። አሜን። ክርስቶስ ግን ለዘላለም ይኖራል። አሜን። እኔ የማንንም ብልጫ አልናገርም፣ የኢየሱስን ብልጫ እናገራለሁ። አሜን። ዓለም ሁሉ ይስማ፣ አሜን፣ ኢየሱስ ይበልጣል። አሜን። ጆሮ ያለው ይስማ፣ ኢየሱስ ይበልጣል። አሜን። የዕብራውያን ምዕራፍ 1 መግቢያው እንደዚህ ብሎ ይናገራል። እግዚአብሔር ከጥንት ጀምሮ ለአይሁዶች የተናገረው በነቢያት አማካኝነት ነው፣ በዘመን መጨረሻ ግን በልጁ ለኛ ተናገረ። አሜን። ኢየሱስ እንደ ብሉይ ኪዳን ነቢያት ትንቢት አልተናገረም። ኢየሱስ ለነቢያት ትንቢት ፍጻሜ ሆነ። አሜን። ኢየሱስ የመንፈሳዊ ንግግሮች ሁሉ መዝጊያ ነው። አሜን። ኢየሱስ የመንፈሳዊ እንቅስቃሴዎች ሁሉ መጨረሻ ነው። አሜን። በሕይወታችሁ የተነገረ መልካም ተስፋ ቃል አለ። የመልካም ተስፋዎች ሁሉ መጨረሻ ኢየሱስ ነው። አሜን። እግዚአብሔር ፍጥነትን ሁሉ የፈጠረው በክርስቶስ አማካኝነት ነው። አሜን። ዓለም ከመፈጠሩ በፊት ክርስቶስ ከእግዚአብሔር ጋር ነበረ። ክርስቶስ በባህሪው ከእግዚአብሔር ጋር ፍጹም ትክክል ነው። ክርስቶስ የእግዚአብሔር መልክ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4ን መመልከት ትችላላችሁ። ሌላው ቆሮንቶስ ምዕራፍ 4:4ን ዘው ማየት ትችላላችሁ። የፀሐይ ብርሃን በምድር ላይ እንደሚንጸባረቅ የክርስቶስ ክብር በልባችን ላይ ተንጸባርቋል። በመንፈሳዊ አይኖቻችን ክርስቶስን ስናየውና ስናውቀው እግዚአብሔርን አይተናዋል ማለት ነው። ዮሐንስ ምዕራፍ 1 ቁጥር 18 እንደገናም ዮሐንስ 14:7-9 ማየት ትችላላችሁ። የመለኮት ፍጹም ሙላት በሙላት የተገለጠው በክርስቶስ ኢየሱስ ብቻ ነው። ቆሮንቶስ ምዕራፍ 2:9 ማየት ትችላላችሁ። በሙሴም ተገልጧል፣ በኤልያስም ተገልጧል፣ በአዲስ ኪዳን ዘመን ባገለገሉትም ላይ ተገልጧል። ግን በሙላት የተገለጠው በኢየሱስ ላይ ብቻ ነው። እግዚአብሔርን ያሳየ ማን ነው? ኢየሱስ ነው። በሕይወታችሁ ላይ የኢየሱስን ብልጫ አውጃለሁ። አሜን። እስኪ ደግማችሁ ከኔ ጋር ኢየሱስ ይበልጣል በሉት። ኢየሱስ ይበልጣል። ኢየሱስ ይበልጣል። አሜን። የኢየሱስን ብልጫ እሱ መስቀል ላይ በነበረበት ሰዓት ፀሐይ ጨልሞ፣ በሶስተኛው ቀን ማለዳ ፀሐይ ጨልሞ፣ ግዙፉ ድንጋይ ተንከባሎ የኢየሱስን ብልጫ መስክሯል። ለማን ነው ቀን ፀሐይ የጨለመው? የለም። ከማን መቃብር ላይ ነው ድንጋይ አውቆ የተንከባለለው? የለም። ኢየሱስ ብቻ ነው። አሜን። ኢየሱስ ይበልጣል። አሜን። ውበቱ የሚማርከው ኢየሱስ ይበልጣል። አሜን። ኃይሉ የሚያስፈራው ኢየሱስ ይበልጣል። አሜን። ድምፁ እንደ ብዙ ውሃዎች የሆነው ኢየሱስ ይበልጣል። አሜን። ዓይኑ የእሳት ነበልባል የሆነው ኢየሱስ ይበልጣል። አሜን። ኢየሱስ ዓለማትን የፈጠረ ብቻ ሳይሆን ያጸናቸውም እርሱ ነው። ከዋክብትና ፕላኔቶች መንገዳቸውን ጠብቆ የሚሽከረከሩት በእርሱ ነው። አሜን። ስንት ከዋክብት አለ በሰማይ ላይ አንዱ ከአንዱ ጋር ሳይጋጩ መንገዳቸውን ጠብቆ የሚሽከረከሩት በፈጠራቸው በኢየሱስ ነው። አሜን። ኢየሱስ አብስቶ ይበልጣል። አሜን። 2-3 ሚሊዮን የማይሞላ መኪና ያለበት አዲስ አበባ ላይ በየመንገዱ ክራውድድ አለ፣ የትራፊክ ማት እያለ ክላክስ ማት። ሰማይ ላይ ያለው የከዋክብት ብዛት ግን የመንገድ መጨናነቅ የለም። ሁሉም መንገድ አላቸው፣ በራሳቸው ይሽከረከራል። ዓለሞች ሁሉ የተፈጠሩት በክርስቶስ ነው ብለናል። እንዴት ነው ክርስቶስ ዓለሞችን የፈጠረው ብለን በምንመረምርበት ጊዜ ይሁን በማለት ብቻ ብርሃን ይሁን አለ፣ ብርሃንም ሆነ። ጨለማ ይሁን አለ፣ ጨለማም ሆነ። ቀን ይሁን አለ፣ ሌሊት ይሁን አለ፣ በጋና ክረምት ይሁን አለ። የእግዚአብሔር ቃል ማለት የቃልና የድርግት ጥምረት ነው። እግዚአብሔር ተናጋሪ ብቻ አይደለም፣ እርሱ ሲናገር ድርግትም ይከናወናል። የተናገረው ይፈጸማል። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ዘፍጥረት ምዕራፍ 1 ቁጥር 3 ኢየሱስ እንድንል በማይፈቀድ አካባቢ ከአፌ አምልጦ ይወጣል። ለምን ካላችሁ እምተነፍሰው በሱ ነው፣ እምናገረው በሱ ነው፣ እምንቀሳቀሰው በሱ ነው። ኑሮዬ ሁሉ የተመሰረተው በሱ ላይ ነው። የኢየሱስን ኃይለኝነት ቦልድ አድርገህ ስትናገር የማይወድ ስፕሪት አለ ሄዶ ግርግዳ ጋር ሚላተም
አሜን። ሄ ኢየሱስ ይበልጣል። ኢየሱስ ይበልጣል። አሜን። ከዚህ ስትመለሱ በመትኖርበት አከባቢ ኢየሱስ ይበልጣል ብላችሁ ተናገሩ። አሜን። የማይወድ መንፈስ ሻንጣውን ይዞ ቤቱን ይቀይራል። የሚያስጨንቅህ ሰፈርን ለቆ እንዴት ትፈልጋለህ? አሜን። ኢየሱስ ይበልጣል ብለህ ተናገር። አሜን። በደቂቃዎች ልዩነት ጓዙን፣ ንብረቱን፣ ሻንጣውን ተሸክሞ ይሄዳል። ኢየሱስን እንድንወድና እንድንከተል የሚያደርጉ ብዙ ምክንያቶች አሉ፣ ግን ጥቂቶቹን ልንገራችሁ። ሮሜ ምዕራፍ 3 25 የመጀመሪያው ምክንያት የኃጢአታችን መስዋዕት ሆኖ ስለቀረበ ነው። ኢየሱስን እንድንወድ የሚያደርገው ሁለተኛው ምክንያት ንጹህና ጻድቅ ሆነን በእግዚአብሔር ፊት እንድንታይ ስላደረገ ነው። ሮሜ ምዕራፍ 3 ቁጥር 24 ሶስተኛውና የመጨረሻው ኢየሱስን እንድንወድ የሚያደርገው ምክንያት በራሱ መስዋዕትነት በእግዚአብሔር ፊት ጻድቃን እንድንሆን ስላደረገና ከሁሉ የሚበልጥ ካህን ስለሆነ። አንተ በሕይወት ኑር እኔ ልሙት ያለውን ሳልወድ ማንን ልውደድ? እኔ ኃጢአተኛ ልባል አንተ ጻድቅ ተባለ ያለውን ትቼ፣ እኔ ላልቅስ መስቀል ላይ አንተ ሳቅ ያለውን ትቼ፣ እኔ ልቀበር አንተ ከመቃብር ውጣ ያለውን ትቼ ማንን ልውደድ? ማንን ልውደድ? ኢየሱስ የወደደን ያለ ምክንያት ነው። እኛ የምንወደው ግን በምክንያት ነው። በምን መነሻ ነው ክርስቶስ አንተን የወደደው? ምንም አላደረክም። ያሟላው መስፈርት የለም። ዝም ብሎ ወደደ። ዝም ብሎ ተቀበለ። ዝም ብሎ ሞተልህ። ክርስቶስ ነቢይና ካህን ብቻ አይደለም፣ በእግዚአብሔር ቀኝ በዙፋኑ የተቀመጠ የነገስታት ንጉስ ነው። ሁለት ነገሮችን ከላይ ነግሬያችኋል። አንደኛው ለተኛውም መልአክ እግዚአብሔር በቀኝ ተቀመጥ አላለም። ሁለተኛው ለተኛውም መልአክ አንተ ልጄ ነህ አላለም። ይሄ ቃል የተሰጠው ለኢየሱስ ብቻ ነው። አሜን። ስለዚህ ክርስቶስ አብስቶ ይበልጣል። አሜን። በሽታ ይስማ፣ ኢየሱስ ይበልጣል። አሜን። የዕብራውያን ጻፊ እንደተናገረው የኢየሱስ ብልጫ ወሰን የለሽ ነው። የሱ ብልጫ የሚጀምረው ከስሙ ነው። ገና ስሙ ሲጠራ ሟርተኞች መቆም አይችሉም። አጋንንቶች መቆም አይችሉም። አሜን። የሞት መንፈስ የሚመታው፣ ድግምትና ስማት የሚመታው በአንዱ በኢየሱስ ስም ነው። የኢየሱስን ስም መጥራት የማይፈልጉ ሰዎች በቅጥቀጣ ነው አጋንንት የሚያስለቅቁት። እኛ ጋር ምንም ቅጥቀጣ የለም። ዱላ የለም፣ ጨለ የለም፣ አትቀጠቀጥም፣ አትደበደብም። ሰላም ነው። በአጋንንቶች ላይ ስልጣን የተሰጠው አንድ ስም አለ፣ እርሱም ኢየሱስ ይባላል። ሱቅ ያላችሁ ሰዎች መንገድ ትራንስፖርት መጥቶ የገቢዎችን ስራ ይሰራል? ምነው የሚሰራው እዛ ጋር ሱቅ ውስጥ መንገድ አለ እንዴ? መናፍስቶቹን ሄደ በእንትናስም ብትል ሄድ ከዚህ ነው ምል አሰማሃ። ኢየሱስ ስትል ግን ክርስቶስ የእግዚአብሔር ብኩር ልጅ ነው። ብኩርናው በሁለት መንገድ ነው። የመጀመሪያው አንድና ብቸኛ የእግዚአብሔር ልጅ ነው። ሁለተኛው ከሞት በመነሳት የመጀመሪያው ነው። ስለዚህ በትንሣኤ ከሞት ለሚነሱት ሁሉ ብኩር ሆኗል። ሮሜ ምዕራፍ 8 ቁጥር 29 አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 የእግዚአብሔር መላእክት ሁሉ ለክርስቶስ ሰግደውለታል። ስለዚህም ከመላእክት በላይ እንደሆነ እናውቃለን። መዘምረኛው ዳዊት ምዕራፍ 97 ቁጥር 7 መላእክት በነፋስና በእሳት ነበልባል ተመስለው እግዚአብሔርን ያገለግሉታል። መዝሙር ዳዊት ምዕራፍ 104 ቁጥር 4 እንዲህ ሲባል ነፋስና እሳት በአንድ ወቅት ታይተው እንደሚጠፉ ሁሉ መላእክት እግዚአብሔር ያዘዛቸውን ለመፈጸም ይገለጻሉ፣ የታዘዙትን ከፈጸሙ በኋላ ይሰወራሉ ማለት ነው። ክርስቶስ ግን የእግዚአብሔር ልጅ ብቻ ሳይሆን ራሱ እግዚአብሔር ነው። እንደ መላእክት ሁሉ ራሱ አንድ ጊዜ ተገልጾ አይሰወርም። የክርስቶስ ዙፋን ከዘላለም እስከ ዘላለም የጸና ነው። ክርስቶስ የሰማይና የምድር ፈጣሪ ነው። ሰማይና ምድር ይጠፋሉ፣ ክርስቶስ ግን ለዘላለም ይኖራል። እርሱ ሁል ጊዜ የማይለወጥ ነው። አሁን በእግዚአብሔር ቀኝ ባለው ዙፋን ላይ ሆኖ ክርስቶስ በኃይልና በስልጣን ይገዛል።
ባጭሩ መልአክ በክርስቶስ የሚያምኑትን እንዲያገለግሉና እንዲጠብቁ የተላኩ የእግዚአብሔር አገልጋዮች ናቸው። መልአክ በእግዚአብሔር ፊት ይቆማሉ፣ ሆኖም የክርስቶስ አገልጋዮች ብቻ ናቸው። ሉቃስ ምዕራፍ 1 ቁጥር 19 ክርስቶስ የሁሉ የበላይ ነው። ኢየሱስ ይበልጣል የሚለው ትምህርት የፍልስፍና ውጤት አይደለም፣ በመጽሐፍ ቅዱስ ላይ የተቀመጠ እውነት ነው። የኢየሱስን ብልጫ ለማሳየት የፈለገው የዕብራውያን ጻፊ ከብሉይ ኪዳን የመዝሙር ዳዊት ምዕራፍ 45 ቁጥር 6 እንደገና ምዕራፍ 110 ቁጥር 10 ከአዲስ ኪዳን ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 25 አሁንም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 እስከ 22 እየመዘዘ ይተነትናል። ከብሉይ ኪዳን ያመጣ ከአዲስ ኪዳን ያመጣ የኢየሱስን ብልጫ ያጎላል። ዓለም ሁሉ ይስማ፣ ኢየሱስ ይበልጣል። እዚህ ጉባኤ ውስጥ ያለ በሽታ ይስማ፣ ኢየሱስ ይበልጣል። አሜን። ሲኦል ይስማ፣ ኢየሱስ ይበልጣል። አሜን። የኢየሱስን ብልጫ በማህፀን ውስጥ ያሉ ህፃናቶች ያውቃሉ። አሜን። እንዴት ካላችሁኝ፣ ማርያም የምስራቹን ቃል ሰምታ ወደ ተራራማው አገር ወደ ኤልሳቤጥ ሄደች ይላል። ወደ ኤልሳቤጥ ቤት በገባች ጊዜ በኤልሳቤጥ ማህፀን ውስጥ የነበረው የስድስት ወር ልጅ ዮሐንስ የሚባል ከደስታ የተነሳ ዘለለ። አንተ ትበልጣለህ ብሎ ሰገደለት። ኢየሱስ ይበልጣል። ኢየሱስ ይበልጣል። የወጉት እያዩ በክብር ይመለሳል፣ በኃይል ይመለሳል። ኢየሱስ ይበልጣል።